running without track shoes. For the first time in Olympic history. በኤምባሲዎቻችን በሌላም በሌላም መልኩ በዓለም ዙሪያ ሁሉ ኢትዮጵያ ዲፕሎማሲን ታከናውናለች። ከዚህ ባለፈ ግን ዲፕሎማሲ በስፖርትም ይከናወናል። አትሌቶቻችን በዓለም ዙሪያ ድል ሲያደርጉ ወርቅ ሲያመጡ ብር ነሐስ ወይም በዛ ደረጃ ያለ ድል ሲያመጡ እንደሰታለን። ከመደሰት ግን የሚያልፍ ጥቅም አለው። አንዱ ዲፕሎማሲ ነው። ስፖርትና ዲፕሎማሲን ልናነሳ ነው። ዶክተር ኤልያስ ቢሻከራ ባላለሁ የጂኦግራፊ ፒኤችዲ ነኝ። በስፖርት ደግሞ ብሮ ወጣቶኛ ስፖርተኛ ነበርኩኝ። አትሌቲክስ ከዛ ፈረንሳይ ሲሄድ ካራቴ ስፖርተኛም ማሰልጣኝም ሆኜ እንትን ብያለሁ። ኑሮዬን በዛ ገፍቼበታለሁ። ሌላው ደግሞ ምንድነው የስፖርት ሳይንስ ኤምኤ ዲግሪ አለኝ በፈረንሳይ ዩኒቨርሲቲ። የቡዳፔስትን ውድድር እንዴት አየት? ሶስቱም ሲያሸንፉ ላይቭ ነበር የከታተልኩት። ብዙ ቦታ ሁለተኛ ወጣ ነው። አንድ እርምጃ ተራምደን ወርቅ እናመጣለን ባይ ነው። የትንሽ የስራ ጉዳይ ነው። ስለዚህ ተስፋ አለን ለፓሪስ ኦሎምፒክ። ከቀደመው ከአበበ ቢቄላ ጀምሮ አሁን እስካሉት ድንቅ አትሌቶቻችን ድረስ ኢትዮጵያ በዓለም መድረክ በብዙ ገጾች ተገልጻለች። በዚህ ዙሪያ ኢትዮጵያ ምን አተረፈች ልንል እንችላለን? ስፖርትን ምዕራባውያን ሶፍት ፓወር ይሉታል። እንግዲህ ልክ እንደ አርት ሙዚቃም እንደምንተን እንደሚጠቀሙበት አንድ ራሳቸውን ለማስተዋወቅ ወይም ደግሞ የበለጠ ተጽዕኖ ለማፍጠር ኒክሰን ፕሬዝዳንት ኒክሰን ከማው ዘዱን ጋር ቻይና እንደ ጠላት እየታየች እንደገና ዲፕሎማሲ ሊከፍቱ ሲፈልጉ ምንድነው የተላኩት? የእንትን የጠረጴዛ ቴኒስ ልዑካን ተላከ እዛ ቻይና። በዛ ተጀመረ። ለኛ አምባሳደሮች ናቸው እንግዲህ ዲፕሎማቶቻችን አሉ ውጭ ጉዳይ የሚሰሩ። እኛ እነዚህ ደግሞ እና ኃይሌ ከና አበበ ጀምሮ ማሞ ወልዴ እና ምሩጽ ይፍጠር ከዛ በኋላ በላይነ ዲንሳሞ እና ደራርቱ ኃይሌ ገብረስላሴ ጥሩነሽ ዲባባ ገንዘቤ ዲባባ እህቷም እጅጋየው ማና መሰረት ደፋር አልማዝ አያና ወንዶቹ ቀነኒሳ እና እንተና ማኖ ስለሺ ሁሉም አምባሳደሮቻችን ናቸው። አንድ ምሳሌ ልስጥህ። ፈረንሳይ ነበርኩኝ እኔ ባርሰሎና ጊዜ ሻርል ቤትሪ የሚባል በጣም በጣም የታወቀ ግዙፍ የስፖርት ጋዜጠኛ አለ እና ያ ያለ የደራርቱ ሩጫ መጨረሻ ዙር መርታ ስታሸንፍ በቃ አጨበጨቡ። ከዛ ባንዲራ ይዞ የኢትዮጵያን ባንዲራ አብሮ እንትን ሲሉ ሻርል ቤትሪ ምን እንዳለ ታውቃለህ? ስለ ኢትዮጵያ ይሄን ነው ማዳመጥ መፈልገው አለ። ሁሌ ኢትዮጵያ ሲናገሩ ረሃብ፣ ጦርነት፣ መፈናቀል ይሄን ነው እና እቺን ወጣት ማየት ይሄን ነው የምንመኘው አለ። የሀገር ባንዲራ ከፍ ሲል ምን ያክል ነው ዓለም የሚያየን? በእነዚህ ባንዲራ በኩል በእነዚህ አትሌቶች በኩል ኢትዮጵያ ምን ያክል ነው የምትታየው? የዓለም ሻምፒዮና ወይም ደግሞ የኦሊምፒክ ጨዋታዎች ጊዜ እስከ 2 ቢሊዮን ህዝብ ያያል። እኛም ባንዲራ ሲያይ እቺ የኢትዮጵያ ባንዲራ ናት። የስፔን ጠቅላይ ሚኒስትር አንዴ ኢትዮጵያ መጥቶ ነበር የዛሬ 5 አመት ነው ምናምን እና እኔ ወሬ በወሬ አንድ ሰው ዩሮፒያን ዩኒየን ሚሰራ አግኝቼ አንድ ፈረንጅ ጠቅላይ ሚኒስትሩ እኮ እንጦጦ ኃይሌ መጥቶ አብረው እንዲሮጡ ጠይቋልና አብረው ይሮጣሉ አለ። እንግዲህ አስብ፣ የአንድ ሀገር ጠቅላይ ሚኒስትር ኃይሌን አስጠርቶ አብረው እንዲሮጥ። ሌላ ምሳሌ ልስጥህ። ቤጂንግ ኦሊምፒክ መጥቶ ሸራተን ግብዣ ተደርጎ ተሸልሞ እንትና ነበሩ ማናቸው መቶ አለቃ ግርማ ፕሬዝዳንቱ ነበሩ፣ ከዛ አቶ መለስ ጠቅላይ ሚኒስትሩ ነበሩ። እነሱ ከራት ግብዣ በኋላ ወደ ውጭ ሲወጡ እኔ በህይወቴ ይሄን ነገር አንዴ ነው ያየሁት። የፈረንጅ አምባሳደር በሙሉ ተሰልፎ የአሜሪካን፣ የጀርመን፣ የጣሊያን፣ የእንግሊዝ በሙሉ ተሰልፎ ከኃይሌ ጋር ፎቶ ለመነሳት። የዲፕሎማሲ ድል አይደለም ይሄ? መርቆ ሸኝቶ ናቀት አሲዞ ሰንደቅ ዓላማ መርዶ ነው ለወገናችን ማሸነፍ ካቃተንማ። ፈረንሳይ ስፖርት ሚኒስቴር
استمر نبر نا عند متسلطن سيت متاچنا كرتا دكتور انت ايتيوبياي مهونن سو نغراي ايتيوبياي نها مني قالكوت من نو قالكوت هايلي جبرسلاس انت اوقو الله وي اوقو الله قالكوت نا من نو قالكوت ني لنغران نغر اني نا اباتي هايلي يتم يا اوروبا هاجر يروطال كتباله مكينا يزن هيدن نناوالن بطام نو مناكبرو منودو ابا هينال ليلا قلد لا تشاوتهنا موروكو اتكلتنا فرافي شاجوج ناندو من يلوال لاندو موروكو نغادي ليلي اسكو ايتيوبيا مالا منالي جبرسلاسي ادل جبرسلاسي توقوالنا اوقوالنا بس يتدسى قرداش ارغلا مالا انا هينال بعده باكو ايه باندران كافيه مادرك نجر بتولد دوش مكاكلم ليلا بورك اميس افتاريك نجنورن كتا اسرام ياسفلقا دو من بيون ترونو يلالو كاتي هاي لسلاسي درق كزاي هادق اسكاهون درس هولي تاكتاتاي اكايد على منجست هولي وكلنا يسطال لسبورتينيو تهزبوم وكلنا يسطال عند اتليت في اي تيزو سينا دا سووسياي عند سو مساعدة بيلا يجبوا لنا منا إيهكو ريكوجنيشن وكنانا مالت ميك أنا أبت سو إلا ها أم بس سو نزيل أبونا أنت فتفوين أم تطال يجبوا لنا منا أهل متون تخلى لنا عجرات وتأت ستاي لمن دنو زايد الرسوت سبورتون اللي تمنا استدعتهم بس هاي سكيد كفتني وتأت النام for this marvelous Ethiopian athlete she is world champion Shankule of Ethiopia. تاريخ ما يرساتشو ببادوغر بمدراتشلة تلك يماراتون رجعن ياشن نفو أبب بكلا يتبقى لجنو بزوري كاردوچن يسواب برو حيلة غبرس اللاسي سنو سو يتشالال سو يتبقى لجنو يا أفريكا فلق لك درار تطلو يتبقى لجناتشو عالم إثيوبيان سلك أنين سابق على سلط رونيش ديبابا سلفات أماروبا سل درار تطلو سل ليلوتشم أو قال One of Africa's largest nations, Ethiopia.